ሄሎ ሰላም ተመልካቾች እንዴት ናችሁ? እንዴት ሰነበታችሁ? ዛሬ ደግሞ አብረን የምናየው ስለ ሲምፕል ሊኒየር ሪግሬሽን ሞዴል ነው። ስለዚህ ወደዚህ ቶፒክ ከመሄዳችን በፊት ሲምፕል ሊኒየር ሪግሬሽን ለመጠቀም ማሟላት ያለባችሁ ነገሮች አንዳንድ ነገሮችን እናያለን። ኦኬ ሲምፕል ሊኒየር ሪግሬሽን ለመጠቀም እንግዲህ መጀመሪያ ላይ ዋን ኢንዲፔንደንት ቫሪያብል ሊኖረን ይገባል ማለት ነው። ስለዚህ አንዱ ክሪቴሪያ ዋን ኢንዲፔንደንት ቫሪያብል ሲኖረን ያው ሲምፕል ሊኒየር ሪግሬሽን መጠቀም እንችላለን ማለት ነው። ሌላኛው ክሪቴሪያ ደግሞ ዘ ሪሌሽንሺፕ ቢትዊን ኤክስ የምንለው እንግዲህ ኢንዲፔንደንት ቫሪያብል ነው ኢንዲኬት የሚያደርገው እና ዋይ ደግሞ ኢስ ዲስክራይብድ ባይ ሊኒየር ፋንክሽን። ኦኬ ስለዚህ ዋይ የምንለው ዲፔንደንት ቫሪያብላችን ነው ማለት ነው። ኦኬ ስለዚህ ዘ ሪሌሽንሺፕ ቢትዊን ኤክስ እና ዋይ በሊኒየር ፋንክሽን ሪፕሬዘንት መደረግ መቻል አለበት ማለት ነው። ኦኬ ሶስተኛ ክሪቴሪያ ደግሞ change in y ወይ ደግሞ change in dependent variable are assumed to be caused by change in x ወይ ደግሞ change የሚመጣው ወይ ደግሞ change in the dependent variable is assumed to be caused by change in independent variable. ኦኬ ያ assumption fulfill መደረግ አለበት ማለት ነው። ኦኬ ስለዚህ እነዚህ ቅድመ ሁኔታዎች ከተሟሉ simple linear regression መጠቀም እንችላለን ማለት ነው። ኦኬ ወደ ፖፑሌሽን ሊኒየር ሪግሬሽን የሚባለው ደግሞ ስንመጣ ፖፑሌሽን ሊኒየር ሪግሬሽን እንዴት ሪፕሬዘንት ማድረግ እንችላለን ነው። ኦኬ ስለዚህ ፖፑሌሽን ሊኒየር ኦር ፖፑሌሽን ሪግሬሽን ደግሞ ሪፕሬዘንት የምናደርገው በዚህ ፎርሙላ ነው ማለት ነው። ኦኬ ስለዚህ ይሄ ዋይ ቦልድ የሆነ ዋይ ሪፕሬዘንት የሚያደርገው ዲፔንደንት ቫሪያብላችን ነው። then ቤታ ኖት ፕላስ ቤታ 1 ኤክስ ፕላስ ኤፕሲሎን ስለዚህ እዚህ ጋር ቤታ ኖታችን ፖፑሌሽን ኢንተርሰፕት እንላለን ማለት ነው። ኦኬ ስለዚህ ብላክ የሆነ ወይ ደግሞ ቤታ ኖት የምንለው እንደ ፖፑሌሽን ኢንተርሰፕት ነው ኮንሲደር የምናደርገው። ሌላኛው ደግሞ ቦልድ የሆነ ቤታ ዋን ደግሞ እንደ ፖፑሌሽን ስሎፕ ኮኤፊሺየንት ኮንሲደር እናደርጋለን። ኤክሳችን ኢንዲፔንደንት ቫሪያብላችን ነው ዲኖት የሚያደርገው። then ኤፕሲሎናችን ደግሞ ሲምፕሊ ራንደም ኢረር ወይ ደግሞ ኢረር ተርም ማለት እንችላለን ማለት ነው። ኦኬ ስለዚህ ያው በፖፑሌሽን ሪግሬሽን ሞዴል ኮምፖነንቱን ወደ ሁለት ኮምፖነንት ማካፈል እንችላለን። አንደኛው ወደ ሊኒየር ኮምፖነንት እና ወደ ራንደም ኮምፖነንት ማካፈል እንችላለን ማለት ነው። ስለዚህ ይሄ ኢረር ወይ ደግሞ ኢረር ተርም እንደ ኢረር ኮምፖነንት ኮንሲደር ማድረግ እንችላለን። ሌላኛው ደግሞ ይሄ እንደ ሊኒየር ኮምፖነንት መውሰድ እንችላለን ማለት ነው። ኦኬ then the next part ደግሞ ሊኒየር ሪግሬሽን አሳምፕሽኖች አሉት። ኦኬ ስለዚህ ምን አሳምፕሽኖች እንዳሉትን ደግሞ ማወቅ ግድ ይለናል ማለት ነው። ስለዚህ አንደኛ ላይ ሊኒየር ሪግሬሽን ስንጠቀም ማስታወስ የሚገባን ነገር አንደኛው አሳምፕሽን ሊኒያሪቲ አሳምፕሽን ነው። the relationship between independent እና dependent variable መካከል ያለው ሪሌሽንሺፕ ሊኒየር መሆን አለበት። ኦኬ ሁለተኛ አሳምፕሽን ደግሞ ኢንዲፔንደንሲ ኦፍ ዘ ኦብዘርቬሽን ነው። ኦኬ አንድ ኦብዘርቬሽን አንዱ ላይ ዲፔንድ መሆን የለበትም። ኦኬ ስለዚህ ኦብዘርቬሽኖች ኢንዲፔንደንት መሆን አለባቸው። ሶስተኛው አሳምፕሽን ደግሞ ኢረር ቫልዩ should be normally distributed for any given value of x ማለት ነው። ስለዚህ ኢረር ቫልዩአችን ወይ ደግሞ across any value of independent variable error value always normally distribute መሆን አለበት። አራተኛ አሳምፕሽን ደግሞ probability distribution of the error has equal variance። ይሄ ማለት የኢረር ተርም ቫሪያንስ ሆሞስኬዳሲቲ ወይ ደግሞ ሆሞጂኒቲ አሳምፕሽንን ፉልፊል መሆን አለበት ማለት ነው። ስለዚህ at each independent variable value ኢኳል የሆነ ቫሪያንስ ዲስትሪቢዩሽን ሊኖረን ይገባናል ማለት ነው። the fourth assumption ደግሞ fixed independent variable ነው ሊኖር የሚገባ ማለት ነው። ስለዚህ ኢንዲፔንደንት ቫሪያብላችን ራንደም መሆን የለበትም ማለት ነው። ስለዚህ ፊክስድ ስንል ምንድነው ጊቨን ወይ ደግሞ ዲተርሚኒስቲክ መሆን አለበት ማለት ነው። አሁን ነን ዲተርሚኒስቲክ ፕሮባቢሊስቲክ መሆን የለበትም ነው። ስለዚህ ኢንዲፔንደንት ቫሪያብላችን የሆነ ሜጀር የሚደረግ ወይ ደግሞ የሆነ ቫልዩ ሜጀር የተለካ ነገር መሆን አለበት ማለት ነው። አሁን ፕሮባቢሊስቲክ ከሆነ ኢንዲፔንደንት ቫሪያብላችን ራንደም ይሆናል። እዛኔ ደግሞ አሳምፕሽኖቻችንን ፌል ያደርግብናል ማለት ነው። ስለዚህ እንደ አራተኛ አሳምፕሽን የምናየው ኢንዲፔንደንት ቫሪያብል ኦልዌይስ ፊክስድ ቫልዩ መሆን አለበት። ስለዚህ only randomness in the value of y
cut from the error term ማለት ነው። ኦኬ አንዳንዴ randomness ሊመነጭ የሚችለው ያው the value of y from the error term ሊሆን ይችላል ማለት ነው። ኦኬ the fifth assumption ደግሞ no autocorrelation of the error ማለት ነው። ኦኬ ስለዚህ between the error term autocorrelation ሊኖር አይገባም ማለት ነው። ኦኬ the last assumption ደግሞ no outlier distortion ስለዚህ ይሄ outlier በማንኛውም ሞዴል በስታቲስቲክስ ኦልዌይስ በየትኛውም ቴክኒክ ተጠቅመን ዴታችን አናላይዝ ስናደርግ አውትላየር ካለ ሪዛልቶቻችንን አፌክት ያደርጋል። ስለዚህ በምንችለው መልኩ ኦልዌይስ አውትላየርን ከዴታችን ማስወገድ ግድ ነው ማለት ነው። ኦኬ ስለዚህ እነዚህ እንደ ሊኒየር ሪግሬሽን አሳምፕሽኖችን ኮንሲደር ማድረግ እንችላለን ማለት ነው። ኦኬ ስለዚህ እነዚህ አሁን ቅድም ያወራነው አሳምፕሽኖችን በግራፊካል ወይ ደግሞ በፒክቶሪያል መልክ ስናስቀምጥ በዚህ ግራፍ በደንብ ግልጽ አድርጎ ያሳየናል ማለት ነው። ኦኬ ስለዚህ ስፔሻሊ ሞር እነዚህ ወሳኝ የሆኑ አሳምፕሽኖች አሉ። እነዚሁን ላይን ማለት እንችላለን። ላይን ማለት ኤል ሪፕሬዘንት የሚያደርገው ሊነር ነው፣ አይ ደግሞ ኢንዲፔንደንት ነው፣ ኤን ደግሞ ኖርማል እና ኢኳል ቫሪያንስ ኢ ደግሞ። ስለዚህ እነዚህ አራቱ አሳምፕሽኖች ባይዜ በሊኒየር ሪግሬሽን እንደ ዋነኛ ወይ ደግሞ በጣም ማጆር የሆኑ አሳምፕሽን ናቸው። ኦኬ ስለዚህ እነዚህ አራቱ በጣም ወሳኝ ናቸው ማለት ነው። ኦኬ ስለዚህ እነዚህ አራቶችን ያው ለማያዝ እንዲመች በላይን ዲኖት ማድረግ እንችላለን ማለት ነው። ኦኬ ስለዚህ በቀላሉ በፒክቶሪያል መልክ ማየት ከፈለግን ዋይ እና ኤክስን ይሄንን ማሳል ብቻ ነው ማለት ነው። ኦኬ ስለዚህ ይሄን ስንስል ስፔሻሊ እነዚህ አትች ቫልዩ ኦፍ ኢንዲፔንደንት ቫሪያብል ኦልዌይስ እዚህ ጋር እንደምታዩት ፕሮባቢሊቲ ዲስትሪቢዩሽናችን ኖርማል ዲስትሪቢዩሽን ነው ማለት። ስለዚህ ይሄ የሚያሳየው አንዱ ምንድነው the homoscedasticity of assumption ወይ ደግሞ the equal variance assumption ያሳያል ማለት ነው። ኦኬ ስለዚህ እዚህ ጋር ደግሞ የምታዩት ስትሬት ላይኑ ግራፍ የሚያሳየው the linearity assumption ነው ማለት ነው። ኦኬ the linearity assumption fulfill እንደሆነ ያሳየናል። ኦኬ ስለዚህ the same is true ደግሞ ይሄ ምንድነው at each point of the value ይሄ error independent መሆኑን የሚያሳየው identical normal distribution ስለዚህ all centered ነው። ኦኬ ስለዚህ the error of the mean of the error is always the mean centered መሆኑ እነዚህ ነገሮች ያው የሚያሳዩት the identical distribution ወይ ደግሞ independence assumption ነው ማለት ነው። ኦኬ ስለዚህ በቀላሉ በዚህ በፒክቶሪያል መልክ ማየት እንችላለን። ኦኬ ኦኬ ስለዚህ ፖፑሌሽን ሊኒየር ሪግሬሽን ያው በዚህም እሱንም በፒክቶሪያል መልክ እዚህ ጋር አከፋፍለን ማየት እንችላለን። ኦኬ ስለዚህ ኦልዌይስ እዚህ ጋር ላይናችን ላይ ስንስል on the y axis dependent variable አለ on the x axis ደግሞ independent variable አለ ማለት ነው። ኦኬ ስለዚህ አሁን ያገኘው ፖፑሌሽን ሪግሬሽን ላይን ያው ይሄ ነው ማለት ነው ላይናችን። ስለዚህ ይሄ ላይን ሪፕሬዘንት የሚያደርገው ኦልሬዲ ፖፑሌሽን ሊኒየር ሪግሬሽናችን ነው ማለት ነው። ይሄ ላይን ሪፕሬዘንት የሚያደርገው ኦኬ ስለዚህ ኤረር የቱ ነው ካላችሁ ደግሞ እዚህ ጋር ያለው the difference between this point እና this line ኦኬ this line ኤረር ነው ማለት ነው። ኦኬ ስለዚህ ኦልዌይስ እዚህ ጋር ያለው ያው ኦብዘርቭድ የሆነ ቫልዩ ነው። እዚህ ጋር ደግሞ በሪግሬሽን በፖፑሌሽን ሪግሬሽን ኤስቲሜት ያደረግነው ነው ማለት ነው ይሄ ፖይንት። ስለዚህ በእነሱ መካከል ያለው ዲፈረንስ እንደ ኤረር ነው ኮንሲደር የምናደርገው። ያ ደግሞ ራንደም ኤረር ማለት እንችላለን ማለት ነው። ኦኬ ስለዚህ ሲምፕሊ ስሎፓችን ይሄ ሪፕሬዘንት የሚያደርገው ስሎፓችን ነው። ኦኬ ያ ደግሞ ቤታ ዋን ነው ማለት ነው በዚህ ኬዝ። ኦኬ ስለዚህ እዚህ ጋር ያለው ፖይንት እዚህ ጋር ይሄ ኢንተርሰፕት ነው ቤታ ኖት ነው። ኦኬ ፍሮም the 0 to እዚህ ጋር ያለው this ቤታ ኖት ነው ማለት ነው። ኦኬ ሶ ይሄ ደግሞ predictive value of y for x1 ይሄ በጥቁሩ እሱ ደግሞ predicted valueችን ነው። እዚህ ጋር ያለው በግሪን ደግሞ ምንድነው ይሄ observed value እንላለን ማለት ነው። ስለዚህ population regression equation ያንን ኢኩዌሽን በዚህ በፒክቶሪያል መልኩ ማተንተን ይቻላል ማለት ነው። ኦኬ ሌላኛው ደግሞ estimated regression model የምንለው ኦኬ ስለዚህ ያ ደግሞ ምንድነው estimated regression model የምንለው ደግሞ ዴታችን ተጠቅመን estimate ያደረግነው ሞዴል ማለት ነው። ኦኬ ስለዚህ the sample regression line provide an estimate of the population regression line ነው ማለት ነው። ኦኬ ስለዚህ sample regression line provide የሚያደርግልን estimate of population regression line ነው ማለት ነው። ኦኬ ስለዚህ
በዚህ በሳምፕል ሪግሬሽን ላይን ተጠቅመን የፖፑሌሽን ሪግሬሽን ላይን ኤስቲሜት እናደርጋለን ማለት ነው። ኦኬ ስለዚህ ኤስቲሜት ስናደርግ ምን አይነት ኢኩዌሽን ነው የምናገኘው ካላችሁ ደግሞ yi ፊትድ ኢኳልስ ቱ ቤታ ኖት ፕላስ ቤታ 1 ኤክስ። እዚህ ጋር እንግዲህ ኤስቲሜት ስናደርግ እዚህ ጋር ኖቴሽኖቹን ስሞል አድርገናል። ያ ለዲፍረንሺዬሽን ወይ ደግሞ ለመለየት እንዲያመቸን ማለት ነው። ስለዚህ እዚህ ጋር y hat አያችን ድኖት የሚያደርገው predicted value ደግሞ estimated value ነው። እዚህ ጋር ቤታ ኖት ደግሞ estimate of regression intercept ወይ ደግሞ estimate of population regression intercept ነው ማለት ነው። ቤታ ስሞል ቤታ 1 ደግሞ represent የሚያደርገው estimate of population regression slope ነው ማለት ነው። ኦኬ ስለዚህ x አክሲስ simply always so independent variableችን ነው denote የሚያደርገው። ስለዚህ individual error term e has mean zero ስለዚህ mean zero ስለምኖረው በዚህ ኬስ በፕሬዲክትድ ሞዴላችን ላይ አይካተትም ማለት ነው። ኦኬ ስለዚህ እዚህ ጋር በዚህ መልኩ the estimated regression modelን ፋይንድ ማድረግ እንችላለን ማለት ነው። ኦኬ ስለዚህ ከፖፑሌሽን ሪግሬሽን ሞዴል ኤስቲሜትድ ሪግሬሽን ሞዴል በዚህ ፎርሙላ ማግኘት ድራይቭ ማድረግ ይቻላል ማለት ነው። ኦኬ ሌላኛው ደግሞ ሊስት ስኩዌር ክራይቴሪያ። ስለዚህ ይሄ ሊስት ስኩዌር ክራይቴሪያ ደግሞ ምንድን ነው ካላችሁ ደግሞ ቤታ ኖት እና ቤታ 1 are obtained by finding the value of small beta naught and beta 1 that minimize the sum squared residual። ስለዚህ ይሄ the sum squared residual minimize የሚያደርግ ቤስት የሆነ ቫልዩ ፎር ቤታ ኖት እና ቤታ 1 ኤስቲሜት የምናደርግበት ቴክኒክ ምን ይባላል? ሊስት ስኩዌር ክራይቴሪያ ወይ ደግሞ በሊስት ስኩዌር ክራይቴሪያ ነው ኤስቲሜት ወይ ደግሞ ፋይንድ የምናደርገው እነዛን ቫልዩዎች የምናገኘው ማለት ነው። ኦኬ ያ ቫልዩ ደግሞ ምን ማድረግ መቻል አለበት? the sum square difference of the error minimize ማድረግ መቻል አለበት ማለት ነው። ኦኬ ስለዚህ ያንን ደግሞ ለመስራት ሲምፕሊ sum square error የምንለው ያው ኢረርን ሳም ስኩዌር በማድረግ ማለት ነው የምናገኘው። ስለዚህ አንድ ኢረር ነው እሱን ምን እናደርጋለን? ሳም ስኩዌር እናደርጋለን። ስለዚህ summation of error which is equals to the summation of አንዱ ኢረር ደግሞ መጀመሪያው ምን ነበረ? observed minus predict ነበር። ስለዚህ አሁን ደግሞ ሳም ስኩዌር ኢረር ሲሆን ደግሞ ያንን ስኩዌር ማድረግ ነው ማለት ነው። then እዚህ ጋር ምን እናደርጋለን? the predictedን the estimated regression model denote እናደርጋለን። እሱን እዚህ ጋር እንተካለን ማለት ነው። ከዛ ስኩዌር እናደርጋለን። ስኩዌር ስናደርግ ምን እናደርጋለን? እነዛን ቅድም ያስቀምጥናቸውን ቤታ ኖት እና ቤታ 1 ቫልዩዎችን በዚህ በሳም ስኩዌር ሊስት ስኩዌርን ድራይቭ ወይ ደግሞ ደሪቬት በማድረግ the maximum ቫልዩን እንፈልጋለን ማለት ነው። ስለዚህ always ደሪቬት አድርገን አንድ ኢኩዌሽን ደሪቬት አድርገን ኢኩዌት ቱ 0 ስናደርግ ማክሲማም ቫልዩ እየፈለግን ነው ማለት ነው። ስለዚህ ለስሎፓችን ደሪቬት ካደረግን በኋላ ፋይናል ሪዛልት የምናገኘው ይሄን የሚመስል ፎርሙላ ነው ማለት ነው። ወይ ደግሞ ይሄን የሚመስል ኢኩዌሽን ነው። ስለዚህ ቤታ 1ችን ካልኩሌት ለማድረግ summation of x minus x bar times y minus y bar over summation of x minus x bar በዚህ ፎርሙላ ቤታ 1ችን ማግኘት ይቻላል። ስለዚህ always በዚህ ፎርሙላ የሚገኘው ቤታ 1 ምን እንደሆነ ማለት ነው the sum square errorችን ሚኒማይዝ ያደርጋል ማለት ነው። ኦኬ ስለዚህ ቤታ 1ችን ደግሞ ካገኘን ቤታ ኖታችንም ደግሞ በቀላሉ ድራይቭ ማድረግ ይቻላል ማለት ነው። ስለዚህ ቤታ ኖት ደግሞ ለማግኘት y bar minus ቤታ 1 times x bar ኦኬ ስለዚህ በዚህ ፎርሙላ ቤታ ኖታችንን ካልኩሌት እናደርጋለን። ሞር ደግሞ እዚህ ጋር ያገኘነው የቤታ 1 ፎርሙላን ሪሼፕ ማድረግ ወደዚህ ኮንቨርት ማድረግ ይቻላል ማለት ነው። ኦኬ ሲምፕል የሆነ ማቴማቲካል ትሪኮችን በመጠቀም ፎርሙላዎችን ሪሼፕ ማድረግ ይቻላል ማለት ነው። ኦኬ ሌላኛው ፖይንታችን ደግሞ እንዴት ነው ኢንተርፕሬት የምናደርገው? ኦኬ ቅድም ስሎፕ ያልነውን ቤታ 1 እና ኢንተርሰፕትን እንዴት አድርገን ኢንተርፕሬት ማድረግ ይቻላል? ኦኬ ስለዚህ በቀላሉ ኢንተርፕሬት ማድረግ ደግሞ በጣም ኮር የሆነ ፖይንት ነው ማለት ነው። ስለዚህ ቤታ ኖት ኢንተርፕሬት ስናደርግ እንዴት ነው? ቤታ ኖት is the estimated average value of y when the value of x is 0 ኦኬ ስለዚህ always ቤታ ኖት ኢንተርፕሬት ስናደርግ estimated average value of y ነው ማለት ነው። ያ ቫልዩ መቼ የestimated value of y መቼ ነው የሚሆነው? when the value of x is set to 0 ኦኬ provide that x is inside the data range considered ማለት ነው። ኦኬ ስለዚህ always x አችን
በተሰጠው የዴታ ሬንጅ መካከል መሆን መቻል አለበት ማለት ያ አሳምፕሽን ፉልፊል መደረግ አለበት። otherwise it shows the portion of variability of dependent variable left unexplained by the independent variable considered in the model ማለት ነው። ኦኬ ወይም ደግሞ the proportion of variability በዲፔንደንት ቫሪያብል ውስጥ ያለው unexplained የሆነ አማውንት በኢንዲፔንደንት ቫሪያብል ያልተገለጸውን እንደ መግለጽ ነው ማለት ነው። ኦኬ ሌላኛው ደግሞ ቤታ ዋን እንዴት ኢንተርፕሬት እናደርጋለን ነው። ስለዚህ ቤታ ዋን ደግሞ ኢንተርፕሬት ስናደርግ ቤታ ዋን is interpreted as is the estimated change in the average value of y as the result of one unit change in x1 ማለት ነው። ኦኬ ስለዚህ as the result of እዚች ጋር one unit change in x1 ኦኬ ስለዚህ x1 ምንድነው ኢንዲፔንደንት ቫሪያብል ስለዚህ የሪል ስንሰራ x1ን በሪል ኔሙን እንታካለን ማለት ነው። ኦኬ ስለዚህ ኦልዌይስ ምን እያልን ነው ኢንተርፕሬት የምናደርገው the average value ኦኬ the average value እያልን ኢንተርፕሬት እናደርጋለን። ኦኬ አሁን ደግሞ እስቲ በሪል ኤግዛምፕል እንየው ወይ ደግሞ ሲምፕል የሆነ ኬዝ ወስደን እዚህ ሲምፕል ሊኒየር ሪግሬሽን እንዴት ኢንተርፕሬት እንደምናደርግ ላሳያችሁ። ኦኬ ይሄ ኤግዛምፕል ደግሞ ምንድነው አንድ ሪሰርቸር ነበር። ኦኬ ያ ሪሰርቸር ምንድነው ዊሹ the researcher wish to examine the relationship between the amount of daily average diet taken by the cohort of 20 sample children and the weight gained by them in 1 month, both measured in kilogram. The content of the food is the same for all of them. ስለዚህ በዚህ ኤግዛምፕል ላይ አሁን ዲፔንደንት ቫሪያብላችን ማውጣት አለብን። ዲፔንደንት ቫሪያብላችን በዚህ ኤግዛምፕል the weight gain in 1 month ነው። ኦኬ ኢንዲፔንደንት ቫሪያብላችን ደግሞ average weight of the diet taken per day ኦኬ በየቀኑ የሚመገቡት የአቨሬጅ ዳይት ነው ማለት ነው። ኦኬ ኦኬ ስለዚህ ኢንዲፔንደንት ቫሪያብላችን the average weight of diet taken per day by the child ማለት ነው። ኦኬ measured in the kilogram ስለዚህ በየቀኑ የሚመገቡት the average weight of the diet እንደ ኢንዲፔንደንት ቫሪያብል ነው። ዲፔንደንት ቫሪያብላችን ደግሞ weight gain in 1 month ማለት ነው። ኦኬ ስለዚህ አሁን አንደኛ ስራችን እነዚህን ሁለት ነገሮችን መለየት ነው ማለት ነው። ኦኬ እነሱን ከለየን በኋላ ደግሞ let's say assume በማድረግ እነዚህ ዴታዎችን ሰብስበናል። ኦኬ ስለዚህ weight gained in the month ኦኬ ስለዚህ እነዚህ ዲፈረንሶችን እንትን ብለናል። ከዛ ደግሞ ኢንዲፔንደንት ቫሪያብላችን ዳይት የዳይቱን weight measure እናደርጋለን። ከዛ ደግሞ እዚህ ጋር ያለው ዴታ ያው ወደዚህ ሲቀጥል ማለት ነው። እዚህ ጋር ያለው ዴታ ነው ወደዚህ ሲቀጥል ማለት ነው። ኦኬ ስለዚህ አሁን ይሄ ዴታ አለም ማለት ነው። ኦኬ ይሄ ሳምፕል ዴታ ይባላል። ኦኬ አሁን ሳምፕል ዴታ ስላለን ምን እናደርጋለን? በሊስት ስኩዌር ክራይቴሪያ በመጠቀም ያንን the sum square error ሚኒማይዝ ሊያደርጉ የሚችሉ ቤታ ኖት እና ወይ ደግሞ ኢንተርሰፕት እና ስሎፕን እንፈልጋለን። ኦኬ ስለዚህ እነዚህ የፎርሙላ ኦፍ ቤታ ኖት እና ቤታ ዋን ደግሞ ድራይቭ የተደረጉት በደሪቬሽን በደሪቬቲቭ ቴክኒክ ተጠቅመን ደሪቬቲቭ ቴክኒካችን ኢኳል ቱ 0 በማድረግ ነው ያገኘነው ማለት ነው፣ ማክሲማይዝ በማድረግ ኢኩዌሽናችን። ኦኬ ስለዚህ አሁን ያንን ኢኩዌሽን በመጠቀም የቤታ ኖት ስሎፕን ካልኩሌት እናደርጋለን ለዚህ ዴታ። ስለዚህ ሞር ጊዜያችሁን አልወስድም። እናንተ እዚህ ጋር ቪዲዮን ፖስት አድርጋችሁ ይሄንን በራሳችሁ ካልኩሌት ማድረግ ትችላላችሁ። ስለዚህ ቤታ ኖትን በዚህ መልክ በቀላሉ ካልኩሌት እናደርጋለን። ኦኬ ስለዚህ ካልኩሌት ካደረግን ቤታ ዋንን 0.643 አገኘን። ቤታ ኖትም ደግሞ ወይ ደግሞ ኢንተርሰፕትን በቀላሉ ያሉ ቁጥሮችን በመተካት እዚህ ጋር 0.160 አገኘን ማለት ነው። ስለዚህ አሁን ሁለቱ ነገሮችን አግኝተናል። ቤታ ኖት አለን፣ ቤታ ዋን አለን። then the next step ምንድነው? ኢንተርፕሬት ማድረግ ነው። ኦኬ ኦር ደግሞ ከፈለጋችሁ በኤስፒኤስኤስ መስራት ትችላላችሁ። ኦኬ በኤስፒኤስኤስ ደግሞ እንዳጋጣሚ ከሰራችሁት የምታገኙት ይሄን የሚመስል አውትፑት ታገኛላችሁ ማለት ነው። ስለዚህ እዚህ ጋር የምታገኙት ኮንስታንት ብሎ የሚያወጣላችሁ ኤስፒኤስኤስ ላይ እሱ ቤታ ኖት ይባላል። እዚህ ጋር ደግሞ በራሱ በኢንዲፔንደንት ቫሪያብል ኔሙ የሚያወጣላችሁ እንደ ቤታ ዋንን ኮንሲደር ታረጋላችሁ ማለት። ስለዚህ እዚህ ጋር ኢንዲፔንደንት ቫሪያብላችን ፉድ ዌይት ነው፣ ያ ፉድ ዌይት በመለካት ማለት ነው። ኦኬ ስለዚህ እዚህ ጋር ፈርስት ላይ ቤታ ኖት ነው፣ እዚህ ጋር ቤታ ዋን ነው። ያንን በመጠቀም
the estimated regression model ሴት ታደርጋላችሁ ወይ ደግሞ y hat ወይ ደግሞ weighted gain hat equal to 0.16 plus 0.643 times food weight ስለዚህ አሁን እዚህ ጋር y አንልም x አንልም ቀጥታ በy ፋንታ ራሱ ዲፔንደንት ቫሪያብል ኔሙን እንተካለን በx ፋንታ ራሱ ኢንዲፔንደንት ቫሪያብል ኔሙን እንተካለን ስለዚህ አሁን እዚህ ጋር ይሄ ምንድነው ኢኩዌሽን ምን ይባላል estimated regression model ይባላል ማለት ነው አሁን estimated regression ሞዴላችን ካገኘን በኋላ the next step ምንድነው ኢንተርፕሬት ማድረግ ኦኬ ስለዚህ ኢንተርፕሬት ስናደርግ እንዴት ነው ኢንተርፕሬት የምናደርገው ቅድም በኮንሰፕት ደረጃ ወይ ደግሞ በጥቅሉ አይተናል አሁን ደግሞ in practical ኢንተርፕሬት ስናደርግ ምን ማለታችን ነው ስለዚህ አሁን እቺ 0.16 ምን ማለታችን ስለዚህ ይሄ when there is no child had 0 kilogram of food per day. So far, food within the range of size observed 0.16 kg is the portion of weight gained not explained by food. Okay, ስለዚህ አሁን እዚህ ጋር ሪያሊቲ ነው ማለት አንዳንዴ ኢንተርፕሬት ስናደርግ የስታቲስቲካል ቫልዩ ወይ ደግሞ ስታቲስቲካል ሞዴሎችን ኢንተርፕሬት ስናደርግ የሆነ ሪያሊቲውን ማገናዘብ በጣም ወሳኝ ነገር ነው ማለት ነው። ስለዚህ ለምሳሌ አንድ ቻይልድ 0.16 ኪሎግራም ይኖራል ማለት አንችልም without any food ያው ምንም ዜሮ የሆነ ፉድ እየተመገበ ይሄን አክል 0.16 ኪሎግራም ነው ማለት ወይ ደግሞ 0.16 ኪሎግራም weight gain አድርጓል ብለን ኢንተርፕሬት ማድረግ አንችልም ስለዚህ ይሄ ከሪያሊቲ ውጭ ነው ስለዚህ ከሪያሊቲ ውጭ ሲሆን እንዴት ነው ኢንተርፕሬት የምናደርገው no child had 0 kilogram of food per day so far food within the range of the size observed 0.16 is the portion of weight gained not explained by the food ብለን ኢንተርፕሬት ማድረግ ይቻላል ማለት ነው ስለዚህ out of reality ሲሆን ወይ ደግሞ በዚህ መልኩ ኢንተርፕሬት ማድረግ እንችላለን ስሎፓችን ደግሞ 0.643 እንዴት ኢንተርፕሬት እናደርጋለን this tell us the average weight of child increased by 0.643 on average for each additional 1 kilogram food taken each day እዚህ ጋር አሁን ቀደም 1 unit increase ያልን ነበር ስለዚህ አሁን 1 unit increase ብለን ኦኬ ስለዚህ አሁን ኢንዲፔንደንት ቫሪያብላችን በምን ዩኒት ነው ሜጀር ተደረገ በኪሎግራም ነው ስለዚህ 1 ኪሎግራም እያልን ነው ኢንተርፕሬት የምናደርገው በሌላም ደግሞ በዶላር ወይ ደግሞ በሌላ ሜጀር ከተደረገ እዚህ ጋር ዩኒቲው የራሱ ዩኒቲውን እዚህ ጋር ማስቀመጥ ግድ ነው ማለት ነው ኦኬ ስለዚህ በዚህ መልኩ ኢንተርፕሬት ማድረግ ይቻላል ማለት ነው ኦኬ ሌላኛው ደግሞ ኤክስፕሌንድ እና አንኤክስፕሌንድ ቫሪዬሽን የምንለው ነገር አለ ስለዚህ አሁን በሲምፕል ሊኒየር ሪግሬሽን ቫሪዬሽናቸው ወይ ደግሞ በጥቅሉ በሪግሬሽን ቫሪዬሽናቸው ወደ ሁለት መከፈል ይቻላል ማለት ነው ስለዚህ አንደኛው ወደ ሳም ስኩዌር ሪግሬሽን እና ወደ ሳም ስኩዌር ኢረር ነው ስለዚህ እነሱ ሁለቱን ደግሞ ስናዳምር ሳም ስኩዌር ቶታል እናገኛለን ማለት ነው ስለዚህ በፎርሙላ ወይ ደግሞ በማቴማቲካል ደረጃ ሳም ስኩዌር ቶታል ለማግኘት ሳም ስኩዌር ቶታል ሲምፕሊ ሳሜሽን ኦፍ observed dependent variable minus the mean of the dependent variable the whole square በማድረግ ሳም ስኩዌር ቶታልም ማግኘት እንችላለን የሪግሬሽንም ደግሞ በዚሁ በቀላሉ መጀመሪያ እናደርጋለን the estimated regression model ወይ ደግሞ the predicted minus the mean ያንን ስኩዌር በማድረግ ዲፈረንሱን the sum square regression እናገኛለን የኤረር ደግሞ ለማግኘት the difference between the observed እና the fitted ነው ኦኬ ያንን ስኩዌር በማድረግ ዲፈረንሱን ሳም ስኩዌር ኤረር ካልኩሌት ማድረግ ይችላል ስለዚህ እዚህ ጋር y ቫሪያችን ዲኖት የሚያደርገው average value of the dependent variable ነው y ደግሞ ዲኖት የሚያደርገው observed value of dependent variable ነው y fitted ደግሞ ዲኖት የሚያደርገው estimated value of y for a given x value ወይ ደግሞ the predicted value ነው ማለት ነው simply ኦኬ ስለዚህ ኤክስፕሌን እና አንኤክስፕሌንድ ቫሪያንት ደግሞ በሲምፕል ኬዝ በግራፊካል መልክ ደግሞ ያው ፒክቶሪያሊ ሲናይ on x axis እና on y axis independent እና dependent variable አለ እዚህ ጋር ስትሬት ላይኑ የሚያሳየው ያው estimate regression equation ወይ ደግሞ y hat ነው ማለት ነው ስለዚህ y hat ነው የሚያሳየው ስለዚህ እዚህ ጋር let's say on y እና እዚህ ጋር የምትገኘው y bar ነች ስለዚህ y bar ስለዚህ the difference between the fitted እና the y bar ያለው ሳም ስኩዌር ሪግሬሽን አለ ማለት
ሌላኛው ደግሞ እዚህ ጋር ሌትስ ሴይ እዚህ ጋር አንድ የኦብዘርቭድ ዲፔንደንት ቫሪያብል ካለን ዲፈረንስ ቢትዊን ዘ ኦብዘርቭድ ዲፔንደንት ቫሪያብል እና ዘ ፊትድ ደግሞ ሳም ስኩዌር ኢረር ማለት እንችላለን። ኦር ደግሞ እዚህ ጋር ቢትዊን ኦብዘርቭድ እና ቢትዊን ዘ ሚን እዚህ ጋር ዋይ ባር ያለውን ዲፈረንስ ሳም ስኩዌር ስናደርግ ምን እንላለን? ሳም ስኩዌር ቶታል ማለት እንችላለን። ወይ ደግሞ ሳም ስኩዌር ቶታል ኢን አናዘር ሳም ስኩዌር ኢረር ፕላስ ሳም ስኩዌር ሪግሬሽን ማለት ነው። ስለዚህ እነዚህ ሁለቱ ነገሮችን ስንደምር የምናገኘው ሳም ስኩዌር ቶታል ነው ማለት ነው። ስለዚህ ፒክቶሪያሊ በዚህ መልኩ ሪፕሬዘንት ማድረግ እንችላለን ማለት ነው። ኦኬ ሌላኛው ፖይንታችን ደግሞ እዚህ ጋር ማየት የሚያስፈልገ ነገር ኮኤፊሽንት ኦፍ ዲተርሚኔሽን ነው ወይ ደግሞ አር ስኩዌር ወይ ደግሞ አር ስኩዌር አጀስት አር ስኩዌርም ደግሞ ማለት እንችላለን ሞር ሶፊስቲኬት ስናደርግ ማለት ነው። ስለዚህ ኮኤፊሽንት ኦፍ ዲተርሚኔሽን በሲምፕል ሊኒየር ሪግሬሽን ኬዝ ምንድን ነው? ኦኬ ስለዚህ ኮኤፊሽንት ኦፍ ዲተርሚኔሽን በሲምፕል ሊኒየር ሪግሬሽን ኬዝ is a portion of total variation in the dependent variable explained by variation in the independent variable. ኦኬ ስለዚህ በኢንዲፔንደንት ቫሪያብል ውስጥ ያለው ቫሪዬሽን በኢንዲፔንደንቱ ኤክስፕሌን የተደረገ ቫሪዬሽን ማለት ነው በቀላል ቋንቋ። ሌላኛው ደግሞ ኮኤፊሽንት ኦፍ ዲተርሚኔሽን በአር ስኩዌር ወይ ደግሞ በዲኖታ አር ስኩዌር ዲኖት ማድረግ ይቻላል። ስለዚህ አር ስኩዌር እንዴት እናገኛለን ነው። ኦኬ ሳም ስኩዌር ሪግሬሽን ካገኘ እና ሳም ስኩዌር ቶታል ካገኘ እነሱ ሁለቱም በማካፈል አር ስኩዌርን ወይ ደግሞ ኮኤፊሽንት ኦፍ ዲተርሚኔሽንን ካልኩሌት ማድረግ እንችላለን። ኦልዌይስ ደግሞ እናንተ መርሳት የሌለባችሁ ይሄ ኮኤፊሽንት ኦፍ ዲተርሚኔሽን አር ስኩዌር ኦልዌይስ የሚገኘው ቢትዊን 0 እና ቢትዊን 1 ኢንክሉሲቭ ነው ማለት ነው። ከዚህ ባውንደሪ ውጭ አናገኝም። ወይ ደግሞ ወደ መቶኛ ሲንቀየር ቢትዊን 0 እና ቢትዊን 100 ማለት ነው። ኦኬ በቀላሉ ስለዚህ ኮኤፊሽንት ኦፍ ዲተርሚኔሽን ካልኩሌት ስናደርግ በሲምፕል ሊኒየር ሪግሬሽን ኬዝ ኮኤፊሽንት ኦፍ ዲተርሚኔሽናችን እና ኮሬሌሽን ኦልሞስት እንትን አላቸው ማለት ነው። ኦኬ የሆነ ሪሌሽንሺፕ አላቸው። ኮሬሌሽን ስኩዌር ስናደርግ የምናገኘው ኮኤፊሽንት ኦፍ ዲተርሚኔሽን። ስለዚህ ኢን ሲንግል ኢንዲፔንደንት ቫሪያብል ኬዝ ኮኤፊሽንት ኦፍ ዲተርሚኔሽን ኢዝ ኢኳልስ ቱ ሲምፕል ኮሬሌሽን ኮኤፊሽንት ማለት ነው። ኦኬ ስለዚህ ይሄም ሀፕን ያደርጋል ማለት ነው። ኦኬ ስለዚህ እቺ በጣም ወሳኛዋ ፖይንት ነች። ስለዚህ ኮኤፊሽንት ኦፍ ዲተርሚኔሽን እና ሲምፕል ኮሬሌሽን መቼ ነው እኩል የሚሆኑት ከተባለ በሲምፕል ሊኒየር ሪግሬሽን ኬዝ ብቻ ነው ማለት ነው እኩል የሚሆኑት። ኦኬ ኮኤፊሽንት ኦፍ ዲተርሚኔሽን ደግሞ ካልኩሌት ስናደርግ ምንድን ነው የሚያሳየው? ስለዚህ if test the statistical significance of regression of dependent variable on independent variable። ኦኬ ስለዚህ if test ወይ ደግሞ ኦቨርኦል ቴስት ራሱ ቼክ ስናደርግ ስሎፕን በመጠቀም ወይ ስሎፕን ዜሮ መሆን አለመሆን ቼክ የምናደርገው በኤፍ ቴስት ነው ማለት ነው። ኦኬ ኦቨርኦል ቴስት ማለት እንችላለን። ስለዚህ በዚህ በሲምፕል ሊኒየር ሪግሬሽን ኬዝ ኦቨርኦል ቴስት እና ኢንዲቪጁዋል ቴስት ወይ ደግሞ ዋልድ ቴስት ሞር ተመሳሳይ ነው ማለት ነው። however reliability of regression equation is very common measured by correlation coefficient r. Equivalently, one can check statistical significance of r or r square using f test and can reach exactly the same f value as model coefficient test ነው። ኦኬ ስለዚህ በሌላም ደግሞ በኤፍ ቴስትን በሴም ዌይ ቼክ ማድረግ ይቻላል ማለት ነው። ኤስፒኤስኤስ ላይ ከሰራን ደግሞ በቀላሉ እዚህ ጋር ያሉ ቫልዩዎችን ኢንተርፕሬት ማድረግ እንችላለን ማለት ነው። ስለዚህ ኮኤፊሽንት ኦፍ ዲተርሚኔሽናችን የምንለው አር ስኩዌር ነው። ኦኬ ስለዚህ አር ስኩዌር በሌላም ደግሞ በዚህ ፎርሙላ ካልኩሌት ማድረግ ይቻላል። በራሱም ደግሞ ኮምፒውተር የሚሰጠንም እዚህ ጋር ያለው ቫልዩ እሱን ኢንተርፕሬት ማድረግ ይቻላል። ያው በሁለቱ ዌይ ስንሄድ የምናገኘው ተመሳሳይ ሪዛልት ነው ማለት ነው። ኦኬ ስለዚህ ኢንተርፕሬት ስናደርግ እንደዚህ እያልን ኢንተርፕሬት ማድረግ እንችላለን። 81% of variation in the children weight increment is explained by variation in the food weight they took። ኦኬ ስለዚህ በዚህ ግልጽ በሆነ ቋንቋ በዚህ መልኩ ኢንተርፕሬቴሽናችንን መጻፍ እንችላለን። ስለዚህ እዚህ ጋር ችልድረን ዌይት የምንለው ለምንድን ነው? እዚህ ጋር 81% of variation in the dependent variable አንልም። ኦኬ ስለዚህ እዚህ ጋር ፕራክቲካል የሆነ ነገር እየሰራን ስለሆነ በዚህ በኢንዲፔንደንት ቫሪያብላችን ትክክለኛውን ኔሙን ሪኔም እናደርጋለን ማለት ነው። ኦኬ ሌላኛው ደግሞ ይሄንን በዚህ በኤፍቲኤስ ወይ ደግሞ በኤፍቲኤስም ኮንፊርም ማድረግ ይቻላል። ስለዚህ እዚህ ጋር እንደምታዩት እዚህ ጋር ሳም ስኩዌር ቶታሉ እዚህ ጋር ኦልሞስት ተመሳሳይ ነው ማለት ነው። ስለዚህ በሲምፕል ሊኒየር ሪግሬሽን ኬዝ እዚህ ጋር የምናገኘው አር ስኩዌር እና ሳም ስኩዌር ቶታሉ ተመሳሳይ ናቸው ማለት ነው።
which is the same ስለዚህ እዚህ ጋር ሲግኒፊካንሱም እዚህ ጋር በኤፍ ቴስት ካልኩሌት ማድረግ ይቻላል ማለት ነው። ኦኬ ሌላኛው ደግሞ በኤስፒኤስኤስ አውትፑት ላይ ከሰራ ነው ኦልሞስት እዚህ ጋር የምናገኘው ስታንዳርድ ኤረር ኤስቲሜት ነው። ስለዚህ 0.092 ነው። ኦልዌይስ እኛ የምንፈልገው የስታንዳርድ ኤረር ኤስቲሜት ያው ሚኒማም እንዲሆን ነው። ኦኬ ማንኛውም ሪግሬሽን ስንሰራ ኦልዌይስ ኢረራችን ሚኒማይዝ ማድረግ ነው አላማችን ማለት ነው። ኦኬ ስለዚህ እዚህ ጋር ደግሞ የምናገኘው ኮፊሽንቶቻችን ነው። ቅድም በእጃችን ካልኩሌት ያደረግነው እዚህ ጋር በኤስፒኤስኤስ በዚህ መልኩ ጀኔሬት አድርጎልናል። እዚህ ጋር የምታዩት ያው ስታንዳርድ ኢረር ነው። እዚህ ጋር ደግሞ የምታዩት አኖቫ ቴብል የሚያሳየን እዚህ ጋር ሳብ ስኩዌር ሬሲጁዋል እና እዚህ ጋር ሚን ስኩዌር ኦልሞስት which is very low ማለት ነው። ኦኬ ስለዚህ ይሄን ይመስላል ማለት ነው። ኦኬ ሌላኛው ፖይንታችን ደግሞ ኢንፈረንስ አባውት ዘ ስሎፕ ነው። ስለዚህ ኢንፈረንስ አባውት ዘ ስሎፕ ደግሞ ስንሰራ በቲ ቴስት መስራት እንችላለን which is almost the same ማለት ነው። ኦኬ ኢንፈረንስ አባውት ዘ ስሎፕ ስለዚህ ኢንፈረንስ አባውት ዘ ስሎፕ ደግሞ ስንሰራ በቲ ቴስት the population slope ቼክ እያደረግን ነው ማለት። ስለዚህ population slope ደግሞ ቼክ ስናደርግ in other way ደግሞ the relationship between x እና y ቼክ እያደረግን ነው። between independent variable እና between dependent variable ያለው ሪሌሽንሺፕ ቼክ እያደረግን ነው። ስለዚህ ሃይፖቴሲሳችን በዚህ መልክ ሪፕሬዘንት ማድረግ እንችላለን። ኤች ኖታችን ኖ ሪሌሽንሺፕ ነው። ኤች ዋናችን ደግሞ ሪሌሽንሺፕ ኤግዚስት ያደርጋል ብሎ ነው ክሌም የሚያደርገው። ስለዚህ ቴስት ስታቲስቲክሳችን በዚህ ፎርሙላ ነው የምንጠቀመው። ቲ ያው ቤታ 1 ማይነስ ቤታ ይሄ እዚህ ጋር ሃይፖቴሳይዝ ነበር እዚህ ጋር ያለው ነው። ኦኬ ኦቨር ስታንዳርድ ኤረር ኦፍ ቤታ 1 then ዲግሪ ኦፍ ፍሪደማችን ደግሞ ኤን ማይነስ 2 ነው። እዚህ ጋር ኤን ማይነስ 2 የምናደርግበት ምክንያት ደግሞ ያው ቤታ ኖት እና ቤታ 1 ስላለ ሁለት ቫልዩን ኢንቨስት ስለምናደርግ ነው ያንን ዲግሪ ኦፍ ፍሪደም ዲዳክት እናደርጋለን ማለት ነው። ኦኬ ስለዚህ በዚህ ቼክስ ማድረግ እንችላለን ማለት ነው። ኦኬ ስለዚህ ኦልሬዲ ኢንፈረንስ አባውት ዘ ስሎፕ ስንሰራ ዘ ስሎፕ ያለው ቫልዩ 0.643 ነው። ስለዚህ ቴስት አባውት ኢንፈረንስ አባውት ዘ ስሎፕ ስንሰራ in another way ይሄንን ቼክ እያደረግን ነው ማለት ነው። ኦኬ does the weight of food taken per day affect the children weight አፌክት የሚያደርግ ከሆነ ስታቲስቲካሊ የሆነ ሲግኒፊካንስ ይኖራቸዋል። ሶ we have to test statistically ኦኬ ሶ ያንን ደግሞ ቼክ ለማድረግ ስታቲስቲካሊ ቼክ እናደርጋለን። ስታቲስቲካሊ ቼክ የምናደርግ ደግሞ በዚህ ኬዝ ነው ማለት ነው። ኦኬ በዚህ በቀላሉ አሁን እዚህ ጋር በኤስፒኤስኤስ ሰርታችሁ ከሆነ እዚህ ጋር ኮፊሽንቱ ላይ የሚገኘው እዚህ ጋር የቲ ካልኩሌትድ አለ። ስለዚህ ያንን ቲ ካልኩሌትድ በመውሰድ በቀላሉ ቼክ ማድረግ እንችላለን፣ ወይ ደግሞ ሲምፕሊ በፒ ቫልዩ ኮንሲደር በማድረግ ራሱ መስራት እንችላለን። ስለዚህ ቴስታችን 8.77 ከሆነ ቀላሉ እኛ ምን እናደርጋለን? ታቡሌትድ ቲ ቴስት ቲ ቫልዩን ከቴብል ከኮንስታንት ቴብል እናገኛለን። ስለዚህ ያንን ደግሞ የምናገኘው ቲ አልፋ ቨርቱ ኮማ ኤን ማይነስ 2 ያንን ዲግሪ ኦፍ ፍሪደም በመጠቀም ነው። ስለዚህ ቲ አልፋ ቨርቱአችን 0.02 ነው። ስለዚህ ቱ ቴልድ ቴስት ብለን አስዩም ካደረግን ኦልዌይስ ቱ ቴልድ ነው። ደን እዚህ ጋር ደግሞ የምናገኘው ከታቡሌትሩ 2.074 ነው። ስለዚህ እዚህ ጋር ካልኩሌት የተደረገ ከታቡሌትድ ስለሚበልጥ ኤች ኖታችን ሪጀክት እናደርጋለን። ስለዚህ ኤች ኖት ደግሞ ሪጀክት ተደረገ ማለት ስታቲስቲካሊ ሲግኒፊካንት ሪሌሽንሺፕ አላቸው ማለት ነው። ስለዚህ ኮንክሉዥናችን የሚሆነው በዚህ መልክ መጻፍ አለብን ማለት ነው። there is sufficient evidence that food weight taken per day affects the children weight ኦኬ ስለዚህ ልጆች በየቀኑ የሚወስዱት የፉድ መጠን ወይታቸውን አፌክት ያደርጋል ማለት ነው። ስለዚህ በዚህ መልኩ ጀነራላይዝ ማድረግ ይቻላል ማለት ነው። ኦኬ ሌላኛው ደግሞ ኮንፊደንስ ኢንተርቫል ኤስቲሜሽን ነው። በሲምፕል ሊኒየር ሬግሬሽን ኬዝ ማየት ነው የሚገባን ነገር። ስለዚህ ኮንፊደንስ ኢንተርቫል ደግሞ እንዴት ኤስቲሜት እናደርጋለን? ስለዚህ ኮንፊደንስ ኢንተርቫል ደግሞ ኤስቲሜት ለማድረግ በሲምፕሊ በዚህ ፎርሙላ እንጠቀማለን። ቤታ 1 ፕላስ ኦር ማይነስ ቲ አልፋ ቨርቱ ታይምስ ስታንዳርድ ኤረር ኦፍ ቤታ 1 ኦኬ ዲግሪ ኦፍ ፍሪደማችን ስቲል ኤን ማይነስ 2 ነው የምንጠቀመው። ደን እዚህ ጋር ደግሞ ቲ ታቡሌተራችን በዚህ መልኩ ካልኩሌት ማድረግ እንችላለን። ደን እዚህ ጋር ያው ኮንፊደንስ ኢንተርቫል እንዲያወጣልን በኤስፒኤስኤስ ስንሰራ ያው ቲክ ማድረግ ብቻ ነው የሚጠበቅብን። ስለዚህ ኮንፊደንስ ኢንተርቫላችን 0.489 እና 0.796 ነው። እዚህ ጋር ቤታ ዋናችን አለ። ስለዚህ 643 always between the
lower እና the upper boundary ነው። ስለዚህ ኢንተርፕሬት ስናደርግ the 95 confidence interval for the slope is this ብለን ኢንተርፕሬት ነው። ስለዚህ ኦልዌይስ ደግሞ ሌላ አንድ መርሳት የሌለብን ነገር አለ። note that 95% interval does not include 0. Look the relationship between all figure in the blue circle. ስለዚህ ሌላም ደግሞ ብዙ ጊዜ ኮንፊደንስ ኢንተርቫላችን 0 ኢንክሉድ የማያደርግ ከሆነ ወይ ደግሞ ያ የሚያሳይ ነገር ሲግኒፊካንት የሆነ ሪሌሽንሺፕ ወይ ደግሞ ኤች ኖት ሪጀክት እንደሚደረግ ያው የሚያሳይ ነገር አለ ማለት ነው። ስለዚህ always this is very essential ነው ማለት ነው። ኦኬ ስለዚህ ከዛሬ ክላሳችን እንደተማራችሁ ተስፋ አደርጋለሁ። ይህን ክላስ ወይ ደግሞ ይህን ቪዲዮ ከወደዳችሁ ለሌሎች እንዲደርስ ይህን ቪዲዮ ላይክ ማድረግ እንዳይረሱ። ስለዚህ ኮሜንትም ደግሞ ካላችሁ ኮሜንት ማድረግ ትችላላችሁ። መልካም ጊዜ